የነጻነት ጨዋታ ነው በናሁ ቴሌቪዥን ብቻ እርሶም ይሞክሩት እንደምን ኖራችኋል እንደምን ከርማችኋል እንዴት አምሽታችኋል ኢትዮጵያኖች ይህ የናሁ ቴሌቪዥን ነው እርሶም ይሞክሩት ሁላችሁም ትመጣላችሁ ስቃችሁ ሞጃ ስቃችሁ ሀብታም ዶፍ ቢዘም ፀሐይ ቢጠር እናንተ ናይም በለከታችሁ ምክንያቱም ግራውንድ ፕላስ 1 ቤት ይኖራችኋል እዚህ ከመጣችሁን በየዙር ፍራንክ አለው እንደገና በተሰደደ ጊዜ ያሸነፈ በሰባተኛው መኪና የ2020 ፊያት ነው የምትረዱት እንደገና በተሰባት ጊዜ ያሸነፈ በተሰደደ ጊዜ ያሸነፈ በሰባተኛው ግራውንድ ፕላስ 1 ቤት ይኖራችኋል እዚህ ከመጣችሁ ነው ታዲያ በየዙር ፍራንክ አለው እንደገና ፍራንክ አለው ኑ ለጌታቸው እንደምናችሁ ሰላም ከ15 አመት በላይ አብራችሁ ይኖራችሁ ጓደኛሞች ናችሁ ከኤሌመንተሪ ጀምሮ ነው የምትተዋወቁት አሁን እየጠፋ ያለው ይሄ ነው ጓደኝነት እናንተ ጋር ደግሞ አለ የኛ ትልቁ አላማ ፕሮግራሙ አላማ ሰው ማፍራት ነው ማስተዋወቅ ነው እንዲም የኖሩ ሰዎች አሉ እሚል ነው ስለዚህ እናንተን አግኝተናል ደስ ብሎኛል ስለመጣችሁ እንኳን ደህና መጣችሁ እንኳን ደህና ቆያችሁ ፓሪስ ሚላኖ ነው እንደዚህ ያለበሰኝ አምሮባል ቴንክ ዩ ብራዘር ሚመለስ ነው ፓሪስ ሚላኖ ገርጂ ሳሚ ህንጻ ጎን አልፍረዝ ታወር ላይ ነው ያለው አውሮፓ ነዛ ነው የምታገኙት ለት ነው ጣም ግራቹ ላይ ድፍት ብዬ ይሄ ሁሉ ሰለበላት እሺ ጌች እንዴት ነው የጤና መኮ የጤና ባለሙያ ነው የጤና እኔ ምን ፖሊዮ ሙሉ በሙሉ ጠፋ እንዴ አዎ ፖሊዮ ሙሉ በሙሉ ጠፍቷል ክትባቱ አለ አሁን ክትባቱ አለ ከድንበር ሊገባም ይችላል የመኪና አደጋ አሁንም አሳሳቢ ነው እጅግ በጣም የመኪና አደጋ እጅግ በጣም አሳሳቢ ነው የህንጻ አሁን የኢትዮጵያ አንድ አዲስ አበባ ዞር ስለ ህንጻዎች አይታል የእንትን ልዩ ድጋፍ የሚያስፈልጋቸው ሰዎች የሚሰራውን መውጫቸው ላይ ታል ዊልቸር ምናምን የሚጠቀሙ በጣም ጥቂት ናቸው እርግጥ አረ እንዲህ ወደ ላይ መውጣት ይቀላቸዋል በዛ ከሄዱ እኮ በጣም ጤነኞች ናቸው ምንም አያስፈልጋቸውም እኮ ድንገት ነው ትዝ የሚላቸው እንዲ ረሳን በዛ ጋር ይባለ በጣም ምን ያክላል መሰለ እንትኑ ማለት ነው ከእናንተ ጋር ይገናኛል አይደለ ይሄ ነገር ጤና ነው ድጋፍ የሚፈልጉ ሰዎች የፈለጉበት መሄድ አለባቸው አይደለ እሱን አስባለሁ ምን ትላለህ አንተ አዎ ማለት በዋናነት እኛን ቀጥታ ባይመለከተንም ግን አለ በዛው ዘርፍ ማለት ነው ኢንቫይሮንመንታል ኢንጂነሪንግ የሚባል አለ ኢንቫይሮንመንታል ሄልዝ የሚባል አለ ስለዚህ ከዛ ጋር በመማከር ነው ሊሰራ የሚችለውና ብዙሃንን ያገናዘበ ነገር ነው መሰራት ያለበት ማለት ነው ትክክል እሺ ዛሬ ቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል አይደለ ስለዚህ ነገ ማን ምን እንደምንሆን አይታወቅም እሺ 20 ሰከንድ አለ የቱን ያህል የዳንስ ወይም የጭፈራ ስም ታውቃላችሁ? ሂፕ ሆፕ ትዊንስ ሬጌ እሺ ሂፕ ሆፕ ትዊንስ እና ሬጌ ነው ሙዚቃ ሬጌ አበሻ ሬጌ ያቃል ቦምባርሊን ስለሚወድ ያቅ ነበር እንግዲህ አሁን አናቅ አሁን እንዴ ነው እግዚአብሔር ይመስገን ማስተርስን ለጨርስ መቼክስን ቀረ አሁን ሁለተኛ አመት ያው ቴሲሴን ጀምር ያለኝ አዎ በምን ላይ ልሰራስ ስፔሻላይዜሽን የሶፍትዌር ኢንጂነሪንግ ላይ ነው ስለዚህ ያው እዛው ሶፍትዌር ኢንጂነሪንግ ላይ አሁን የኮምፒውተር ነገር በኢትዮጵያ ውስጥ ጥሩ እየሆነ ነው በጣም አይደለ አዎ ጥሩ እየሆነ ነው ምን ይጎለዋል የኮምፒውተር ነገር አሁንም የሚጎለው ምንድነው ያው በደንብ ኤክስፐርት የሆኑ ሰዎች ማምጣት ይጠይቃል ከታች ጀምሮ እሱ ከተስተካከለ የበለጠ የተስተካከለ ወይ ደግሞ ያማረበት ይመጣል ይያስባሉ አይደለ ሁሉም መስሪያ ቤቶች ኮምፒውተራይዝድ የሆነ አሰራር ቢኖር ምናልባት ሙስ ጉቦ ምናም የሚባለው ነገር ይቀራል ቤት ሆነ ለምትልከው ምናምን ሰውንም እዛ ከማንተን ኮምፒውተር ተሰልጥኖ ሁሉም ሰው እዛ እንዲሰራ ማድረግ ነው እነዚህ አሜሪካ እንግሊዝ ምናምን ወረቀት ስራቸውን ቻይና ሌሎች ሀገሮች እየወሰዱ ያሰራሉ አሁን የተማረው ሰው ያንን ይሰራል በደንብ ኮምፒውተር ስንሆን እኛም ስራን ይኖረናል ማለት ነው ከውጭ ሀገር ይህን ፋይል እስቲ በርብሩልን ብሎ ሊያመጡ ይችላሉ አይደል ኮምፒውተር ሪክ ስንሆን በጣም ጥሩ እሺ ጌች 20 ሰከንድ አለ ሲስ የቱን ያህል የዳንስ ወይም የጭፈራ ሬጌ ሳልሳ ራፕ ቡጊ
ቻቻ፣ እስክስታ፣ ትዊስት ትዊስት፣ ቡጊ ቡጊ። ሞክር ለማለ ሰዓት። እሺ እንዴት ነው? አለን። እሺ 20 ሰከንድ ነው። የቱን ያህል የዳንስ ወይም የጭፈራ ስም ታውቃላችሁ? ሬጌ እንግት፣ ሬጌ እንግትቅት፣ እስክስታ፣ ሂፕሆፕ፣ እሺ፣ ባምባ፣ ዙምባራ፣ ዙምባራ፣ ሳምባ፣ ቡጊ ቡጊ፣ ታንጎ፣ ቻቻ፣ ትዊስት። እሺ ዙምባራ፣ ዙምባራ፣ ዙምባራ ዘመን እኮ ነው። እሱ ጭፈራ ሄድሻ። እንዴት ነው? እግዚአብሔር ይመስገን። ሁሉ ጤና ነው? ምንድን ነው የምትሰራው? ከሁለት ዓመት በፊት በሲቪል ምህንድስና ከአርሚ ዩኒቨርሲቲ ተመርቅ ያለው። እሺ። አሁን ላይ በሁለተኛ ዲግሪ እየተማርኩ ነው በጄኔራል ማኔጅመንት። አሃ። በግል ስራ ደግሞ ንግድ ላይ ነው የምሰራው። ንግድ ላይ? አዎ። ስለዚህ ወደ ንግዱ ነው ያለው። ዲግሪው የትም አይሄድም ተብሎ ተቀምጧል። ምን ሜጀር? አይ አሪፍ ነው። በጣም ጥሩ። እሺ የቱን ያህል የዳንስ ወይም የጭፈራ ስም ታውቃላችሁ? ኒጎንጎ ኒጎንጎ ኒጎንጎ፣ ከበርቻቻ ከበርቻቻ፣ ቡጊ ቡጊ፣ ትዊስት፣ ሳልሳ፣ ቡጊ ቡጊ፣ ትዊስት፣ ሳልሳ፣ ሂፕሆፕ፣ ሂፕሆፕ፣ እንቅጥቅጥ፣ እንቅጥቅጥ፣ ሬጌ፣ ሬጌ፣ ዙምባራ፣ ዙምባራ። ገበያው ይመት ተተቀበርቻ መርፋት ጋብላው ብርጫ ለከረ ዳንስ እኮ ነው። እኛ መች ገንዘብ እናረጋለን? ጦርነት ፈል እየጠበቀን ነው። እሺ የቱን ያህል የዳንስ ወይም የጭፈራ ስም ታውቃላችሁ? ሬጌ። አንደኛው መልስ ሬጌ ተመልሷል። ሬጌ። እንቅጥቅጥ እንቅጥቅጥ ተደማም ተደማም። አንተ እንዲህ እያሉ ቢዘፈን እንዲህ ነው እንደሚወጣው። ተደማም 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 ተደማም። ኧረ ተደሙ ገዳሙ የራሱ የሚቀጠቀጠ እኮ ለዛ ነው ማለት ነው። ኧረ ገዳሙ ገዳሙ ገዳሙ። ግን እንትን አይመስለኝም። እንቅጥቅጥ የጎጃም ላይ ነው ያለው። እስክስታ እስክስታ እስክስታ። ሂፕሆፕ ሂፕሆፕ ሂፕሆፕ። ኤባ ባሊ አላላችሁም? ባሊ ዳንስ የሚባል ትልቅ እንትን ነው። በጣም ዳሽራ ኦፔራ ያልመለሳችሁት ኦፔራ አንድ ሁለት ፊደልትና ሌላውን በዚህ ማማለት ማለት ፍቅር ደስ ይለኛል። እኔ ግን ባልሰማውም ደስ ይለኛል። ዙምባ ዙምባራ ያላችሁት ዙምባ፣ ይሄ በማስ እንትን የሚለው ሳልሳ ሳልሳ ብላችኋል። ሳልሳ ብላችኋል። ሳልሳ ብላችኋል። ታንጎ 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 ታንጎና ማሪንጌ ቡጊ ቡጊ። በስመ አብ! እንዴት አይነት እንዴት አይነት ደናሽ ነው ይባል ነበር እኮ። እቺ እንዲህ ስላደረገ ስንት ተዋን የሚገልጸዋል። አበሻ ስብሳ ሳያስፎግር አሁን ዳንስ ሊባል ማለት ነው። ቻቻ ቻቻ እና ትዊ ትዊስት። ይህ የነፃነት ጨዋታ ነው። እርስዎ የሚሞክሩት በናሁ ቴሌቪዥን ብቻ። በየዙሩ ፍራንክ አለ፣ እንደገና ፍራንክ አለ። ሁላችሁም ነው የምትመጡት። አያት ቅድሚያት አጎጣ ማንም ሰው አይቀርም። ጎረቤቶች፣ እቁብተኞች፣ ማህበርተኞች፣ እድርተኞች ሁላችሁም ኑና ሞክሩ። በየዙሩ ፍራንክ አለ፣ እንደገና ፍራንክ አለ። በተከስድስት ጊዜ አሸንፈ ሰባተኛው መኪና ይወስዳል። እንደገና በተከስድስት ጊዜ አሸንፈ መኪናው ልናገራቸው ፊያት 2020 ማንም ያልነዳው 0000 ነው። ሁለቱ ዜሮ ለመኪናው ነው፣ ሁለቱ ዜሮ ለአዲሱ ዓመት ነው፣ ለ2020 ማለት ነው። አዲስ መኪና ትነዳላችሁ። ሰባት ፀሐይ ቢወጣ እናንተ ምን ማይምር ዘመናዊ
ዘመናዊ ዘመናዊ መኪና አላችሁ፣ ውስጥ ዝናብ ታዘንባላችሁ፣ እዛ ደግሞ ቢቀዘቀዝ ውስጥ ደግሞ ፀሐይ ታወጣላችሁ። የራሳችሁ መኪና የራሳችሁ መኪና የትም ሆናችሁ ይምሽ፣ እናንተ መኪና አላችሁ። የትም ሆናችሁ ይንጋ፣ መኪናችሁ ውስጥ ናችሁ። ኑና ሞክሩ። እንደገና በተከስድ ጊዜ ያሸነፈ በሰባተኛው ግራውንድ ፕላስ ዋን ቤት፣ ግራውንድ ፕላስ ዋን ቤት፣ አደባባይ የሚሰየምለት ቤት የእናንተ ሰፈር ነው የሚባለው። ብቻው ሰፈር ነው ሰፈር ከፍለ ከተማ ምናምን ሲያወጡላቸው ገቢዎች የራሳቸው ገቢዎች ይኖራቸው ብዙ ክፍላል። እነ ጌታቸው 90 ነጥብ አምጥተዋል። 90 ነጥብ አምጥተዋል። ይህ የነፃነት ጨዋታ ነው እርሰው የሚሞክሩት። አሁን የወዳጆቻቸው ጋር ይደውሉና ወዳጆቻቸው ጋር ደውለው የሚመልሱት መልስ ነው። 2 ጥያቄዎች ናቸው። እያንዳንዳቸው 2500 ብር ያስገኛሉ። የስልክ እንትናችሁ ሬዲ ናችሁ? እሺ፣ መጀመሪያ ጥያቄውን ስሙ። ጥያቄው ምን ይላል? በአሜሪካ ስንት የሆሊውድ መንደር አለ? በአሜሪካ ስንት የሆሊውድ መንደር አለ? በአሜሪካ ስንት የሆሊውድ መንደር አለ? ኢትዮጵያ ወደ 1 ሚሊዮን አለ። በየሰው ቤት ነው ከርተው። በአሜሪካስ? ሄሎ ማይኮ። ሄሎ ሄሎ፣ ይሰማል አይደል? ከነጻነት ጋር ነው የምደውልልህ። እሺ እሺ። በአሜሪካ ስንት የሆሊውድ መንደር አለ? በአሜሪካ ስንት የሆሊውድ መንደር አለ? ፍጠን ፍጠን ፍጠን፣ 45 ሰከንድ ነው ብሩኬ። በአሜሪካ ስንት የሆሊውድ መንደር አለ? ሞክር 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 ሞክር፣ የቀረው ደቂቃ ትንሽ ነው። በአሜሪካ ስንት? እርግጠኛውን ተናገር። እርግጠኛው ሁለት። ማይክ ሰዓት አልቋል። 10 ነው። 2 አለ 10 አለ። የሚታወቀው አንድ ነው። በ1967 በናይጄሪያ ሲቪል ዋር ይካሄድ ነበረ። በዚሁ ዓመት ጦርነቱ ለሁለት ቀን ተቋርጦ ነበር። ለምንድን ነው? በ1967 በናይጄሪያ ሲቪል ዋር ይካሄድ ነበር። በዚሁ ዓመት ጦርነቱ ለሁለት ቀን ተቋርጦ ነበር። ለምን ተቋረጠ? ጦርነትን ያክል ነገር እንዴት ይቋረጣል? ሄሎ ሄሎ። በ1967 በናይጄሪያ ሲቪል ዋር ይካሄድ ነበረ። በዚሁ ዓመት ጦርነት ለሁለት ቀን ተቋርጦ ነበር። ለምንድን ነው የተቋረጠው? በ1967 እንደ አውሮፓውያን አቆጣጠር ነው በነበረው በናይጄሪያ ሲቪል ዋር ለሁለት ቀን ተቋርጦ ነበር። ምክንያቱ ምንድን ነው? በ1967 በናይጄሪያ ሲቪል ዋር ለሁለት ቀን የተቋረጠበት ምክንያት በእግር ኳስ ጨዋታ ትክክል ነው። ፔሌ ናይጄሪያ ጎብኝቶ ነበረ። ሁለት ቀን ፔሌ ናይጄሪያ ኤግዚቢሽን ነበረው። ኤግዚቢሽን ነው ግጥሚያ ነበረው። ለዛ ምክንያት ነው የተቋረጠው። ከዛ ቀጠሉ። ልክ እግሩ እንደወጣ 2500 ብር አግኝታችኋል። 90 ነጥብ አላችሁ። ከዚህ ቀደም ስንት አግኝታችኋል? 5000 አግኝታችኋል። 7500 ብር አላችሁ ማለት ነው። 7500 ብር አላችሁ። እንኳን ደህና መጣችሁ። እነ ሄኖክ። እሺ ሄኖክ፣ ዝምድና ካላችሁ ንገረኝ። ተረፈ ይባላል፣ ጓደኛዬ ነው። ሳም ቃል ኪዳን ትባላለች። ጌትነት ይባላል፣ ጓደኛዬ ነው። ሳም ጓደኛዬ ነው። ምንድን ነው የምትሰራው ሄኖክ? እንኳን ደህና መጣችሁ። እንኳን ደህና ቆየን። እኔ አነጽ እንጨት ሰራተኛ ነኝ። ፈርኒቸር ምናምን። ፈርኒቸር ትሰራለህ? ምን አይነት? እኔ በብዛት ኮንስትራክሽን ጨረታ ታሸንፍና
ለህንጻ ሲሰራ ይሄ የሚደረገው ነው ነው ኖ ኮንስትራክሽን ማለት ኪችን ክሎዜት ኮንሳትን ለዛ ነው አዎ በጣም አሪፍ ነው እንዴ ነው አሁን የእንጨት ስራ ጥሩ የሆነ ነው አይደል ቆንጆ ነው የእንጨት ስራ ጥሩ ሆኗል ሰዎች በጣውላ ብዙ ነገር ያሳመሩ ምናምን መተዋል ጻጉሬንስ ለምንድን ነው እንደዚህ ያደረከው ራስን እንደዚህ ነው እፍት እንደዚህ ነው ምን ያህል ጊዜ ፈጀ እንደዚህ ለመሆን ያደገ እየተቆረጥኩት ነው አዎ ዮም መኮንንን ተመስላልን ሀል ሰዎች ግን ከዛም በፊት እኔ ያድግ ነበርና እየተቆረጥኩት ነበር እንደዛ እንኳን አይሉኝ አይልህም አይልኝ ተወዳለ ጸጉርህን በጣም ለሁለት ምን ታረግለታለህ ምንም ስለዚህ ዘፈሽ ነው ተባላልኩ አሁን አራት አመት አራት አመት ዋው በአራት አመት እንደዚህ ይሆናል አይ አሁን እንደውም እድገቱን አቁመው ነው እንጂ መጀመሪያ አጥሩ ነበር እየተቆረጠ ነው አጥቆርጦ ሲያድግ ቆርጦ ነበር ዋው በጣም ጥሩ ነው እሺ 20 ሰከንድ አለ ሰዎች ምን ያስቃቸዋል ፊልም ፊልም ሰው ሲስቅ ሰው ሲስቅ ቲያትር ቲያትር ህልም ህልም ያለ ህልም አለ ግን ህልም ህልም እስቲ ቀና ያለና ህልም ደስ ይላል ተኝተ ምን ነካ የሰው አንተ ቤተሰብ አበርክ እንዴ ነው የምትባለው እሺ ተረፈ እንዴ ነው አለ ምን ያህል ጊዜ ነው ጓደኝነታችሁ አውራደግነ አውራደግ የት ሰፈር 35 ሜዳ 35 ሴት መስቀል ፍሎር መስመር ኳስ ተጫውታችሁ ነው ያደጋችሁት እያየን እያያችሁ ነው እያየን አደስ ይላል አንተ ተጫውቼ ይላል አንተ አንድ ሰው ልክ ነህ ከዛ ኳስ ይመጣ እንደዚህ ይላል አይናችን ተጠፋል እንዴ ምን ነው ሰራው አንተ ተረፈ አንተ ስሙያችን አንተ ሙያ ነው አይ ሙያችን አንተ ነው እና ተወደዋለህ ስራህን በጣም መጀመሪያ የሰራኸው ምንድነው አናጺ ሙሉ አናጺ ስትሆን ራስህን ይችላል የራስህ ኮሜዲ ነው የራስህ ኮሜዲ ስንት ድርድራላት ስንት ድርድራላት ምንም የላት ቦክስ ነች በቃ እና አላይታችሁ ላይ የላትም የላት በቃ ሲከፈት ነው አንተ ታች አለ ብለህ እንዴት ላል ራስህ ማለት ደረጃ ፈጠርክላት አለች አሁን ምን ትላት ስትያት እኔ ስንት ጊዜ ጅን መተህ ነው የሰራት አዎ እሺ 20 ሰከንድ አለ ተረፈ ሰዎች ምን ያስቃቸዋል ሳቅ ሳቅ ድካም ድካም ተስፋ ተስፋ ያለፈ ነገር ያለፈ ነገር ቲያትር ቲያትር እሺ ቀልድ ቀልድ እሺ ቃል ኪዳን እንዴት ነሽ አንቺም ፈርኒቸር ነው ሰሪው? አንድ ላይ ነው ሲጣራ አንድ ላይ ነው ሲሚቆ እንዴ ማለት ነው? ሲያልተቀበልሽ ምን እንዴ? አትቀበልሽ? ሲ አረለ አሁን እሱ ነገር ቀረ በፊት በስፖርት ምናምን ነበርኩ ስፖርት ነበርኩ አረለ እሱ ነገር እሱዚ ምናምን ምናምን ቀረ አሁን እና ምንድን ነው ሰሪው አንቺ? ማተሚያ ቤት ነው ሰሪው ምን አይነት ማተሚያ ቤት? ቲሸርት ምናምን ቲሸርት ላይ ጽሑፎች እንትን ያሉ አዎ እሺ እና ሄኖክ አግብተሃል? አዎ ስንት ልጆች አሉ? አንድ ልጅ አለች። ስንት አመት ነው? አራት አመት። አራት አመት ሰላም በልልኝ። ሰላም ልጅ። እሺ ደተረፈስ አላገባም? አንተ አላገባም? እሺ ቃል ኪዳንስ? አላገባም? ገና ነሽ። እሺ 20 ሰከንድ አለሽ። ሰዎች ምን ያስቃቸዋል? ሳቅ ፊልም ቲያትር ያለፈ ህይወት ሰው ሲስቅ ንዴት እሺ ያልሽም ብለሻ ጌትነት ምን ነው የምትሰራው አንተስ ያው እኔ በፈርኒቸር ስራ ላይ ያለሁት ፈርኒቸር ቤት አለ ፈርኒቸር ቤት ወይስ ዞር ያልክ ነው አይ አለ የተወሰነችም ብትሆን በራሴ ነው መንቀሳቀሰው በጣም ጥሩ ነው አሁን ብዙ ማሽኖች አሉ አይደለ ያቀላሉ ነገሮችን በፊት ለመላግ ምንም ለማለት ሰው ነው አሁን ማሽኖች በእጅ ነበር አሁን ማሽኖች አሉ እንግዲህ ማቾችም አዎ ትንሽ ችግር የሚሆነው ማሽኖቹ ከውጭ መምጣታቸው ነው
ማሽኖች ደግሞ እዚህ ሀገር ቢሰሩ እንዴት አሪፍ ነገር ነው። አይ ቀልልን ነበር ለመግዛት። አዎ እሱ ነገር አልተሞከረም። አለ አንዳንድ ሰዎች የፈጠራ ብለው የሚሰሩት አለ ቀለል አድርገው። አዎ ግን ያው ትልልቅ ነገሮችን መስራት አይችልም እሱ። ትልልቅ ነገር ኦኬ። እንጂ አነስ አነስ ያለ ነገር እንዲሰራ አድርገው የሰሩ ሰዎች አሉ። እኛ በሱ እንጠቀማለን ነው ለጊዜው። አሁን በፊት ጠረጴዛ ሶፋ ፊት ጠረጴዛ ነበር፣ ቀረ እሱ ነገር አሁን? አዎ ኖርማል ጠረጴዛ ነው። የሚያማምሩ አንዳንድ ቴብሎች አሉ። አዎ ትልቁ ጠረጴዛ ቀረ። አልበም እያስቀመጥክ ምናምን ቀርቷል። የት አስቀምጥ? ኮንዶሚኒየም ጠረጴዛ አይደለም አንተ። ሁለት እግር ጫማ፣ አንዱን እኮ ነው ውጪ አንዱን ቤት ነው የምታደርገው። ቀኙን ንጹህ ደህና ነች እንዳይሰርቁ። በጣም እንትን ነው ጠባብ እንትኑ ስለሆነ ግን የእንትኑ ጥሩ ሆነ። ስፔስ ይኖረዋል፣ ስፔስ ይኖረዋል። ቡና ምናምን እንትን ይላል። አላገባህም? ጌትነት አግብቻለሁ። አግብተሃል? ልጆችስ አለች? ስንት ዓመት? 7 ዓመት። ደህና ነሽ ወይ ብሎሻል? ነጻነት በል። ሰዎች ምን ያስቃቸዋል? ሳቅ፣ ሳቅ፣ ህልም፣ ህልም፣ ቲያትር፣ ቲያትር፣ ቀልድ፣ ቀልድ፣ ሀሳብ፣ ሀሳብ፣ ሰው ሲስቅ፣ ሰው ሲስቅ፣ ያለፈ ነገር፣ ያለፈ ነገር፣ በቃ አሁን እንግዲህ የተባለውን እናያለን። ሰዎች ምን ያስቃቸዋል? ብዙ ጊዜ የተባለው ሳቅ፣ ሳቅ፣ ሳቅ ያስቃቸዋል። ሰዎች ምን ያስቃቸዋል? ህልም፣ ፊልም፣ ትክክል፣ ፊልም ያስቃቸዋል። እንደገና ቲያትር፣ ቲያትር ያስቃቸዋል። ለቅሶ፣ ለቅሶ፣ ለቅሶ ያስቃቸዋል። ለቅሶ ቤት በጣም ጥንቃቄ ካላደረጋችሁ የሰው አለቃቀስ እኮ ያስቃል አይደል? በጣም ትልቅ ምናምን ያላችሁት ሰው ምናምን ገብቶ እዛ ምናምን ይላል ሰው ከፊዚካል ከራሱ መውጣት አለበት ተብሎ የሚያዘን እና ደግሞ በጣም ቀጭን ያላችሁ ደግሞ አባዬ ትንሽ ነው የምትፈልጉት፣ አዛ ቦታ ላይ ትንሽ ነው ያሰብ ምን ሆኖ ነው ግን ታሞባች በጣም ብዙ ፈንዳ ያለ በሰው አለቃቀስ ራሱ በጣም ነው የምትስቁት፣ ጥንቃቄ ካላደረጋችሁ ማለት ነው። ለቅሶ ስ ስጦታ ያስቃጭ ይሄ ለእኔ ነው ስጦታ ያስቃቸዋል። ተስፋ ተስፋ ብላችኋል፣ ተስፋ ብላችኋል፣ ተስፋ ብላችኋል። ያለፈ ያለፈ ነገር ያለፈ ነገር ሰው ሲ ሰው ሲወርቅ ሰው ሲወርቅ አንድ ጓደኛ ነበረኝ፣ ነፍሱን ይፋርና የሆነ ነገር ያል እየወደቀ እኮ ነው። አረ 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 ወደቀ። የፈለገ ነገር ውድም ሸክላሚው ምንም ይሆን ማለት ነው። አረ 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 ይላል። ምንድን ነው ወደቀ? ዳሽ ካም ድካም ብላችኋል። ድካም ሰምቻለሁ። ድካም ድካም ያስቃል። በርታ የበረታ እንዴ ቀላል መስሎ። እሺ ንዴት ንዴት ብላችኋል። መናደር ሲበዛ ያስቀኛል። ምነው መንገብገቤ ይበቃኛል። ዳሽ ሳብ ሀሳብ ብላችኋል። ሀሳብ ብላችኋል። ሀሳብ ብላችኋል። ቀልድ ያስቃችኋል። ቀልድ ያስቃችኋል። ይህ የነጻነት ጨዋታ ነው። እርስዎ የሚመክሩት በናሁ ቴሌቪዥን ብቻ። ሁላችሁም ኑ እና ሞክሩ። በየዙሩ ፍራንክ አለ፣ እንደገና ፍራንክ አለ። ፀሐይ ሳይመታችሁ አየር ቢበላሽ ባይበላሽ፣ እናንተ አዲስ መኪና ይዛችሁ ለመሄድ ከፈለጋችሁ የ2020 ፊያት መውሰድ ከፈለጋችሁ በተከታታይ 6 ጊዜ አሸንፉ፣ በ7ኛው ፊያት ትነዳላችሁ። የ2020 ፊያት ብራንድ አዲስ መኪና ይኖራችኋል። አዲስ መኪና 0000 መኪና ትነዳላችሁ። ኑ በተከታታይ 6 ጊዜ አሸንፈ በ7ኛው ቤት 2000 ቤት 2000 ምናምን አይባልም፣ የ3000 ዘመን ቤት ማለት ነው። ይኖራል ካደሱ የልጅ ልጆቻችሁ ካደሱ ግራውንድ ፕላስ ዋን ቤት ይኖራችኋል። ግራውንድ ፕላስ ዋን ቤት ብዙ ክፍሎች ያሉት ካርታ ያለው ከጎን ጎረቤት፣ ከዛ ጎረቤት፣ ከላይ ባዶ እንደወጣችሁ ደጅ የእናንተ ቤት
ክፍለ ከተማ ሊሆን የሚችል ቤት ደጅ ያለው ቤት ይኖራቸዋል። ኑ እዚህ ወቁ ኑ ወቁ። እነ ጌታቸው 90 ነጥብ አምጥተው ነበር። እነ ሄኖክም 90 ነጥብ አምጥተዋል። ምን እናድርግ? እንዴት እንሁን? አንልም፣ መለያለን። ከዛ በፊት ግን በስልክ የሚመልሱት ጥያቄ አለ። ይህ የነጻነት ጨዋታ ነው። እርሶ የሚፎክሩት ሰማይ። እሺ፣ እነ ሄኖክ አሁን ሰው ወዳጆቻችሁ ጋር ትደውላላችሁ፣ እናንተ ካቃታችሁ ማለት ነው። እነሱ ልክ ከተነሳ ጀምሮ ይቆጥራል። ከእናንተ ጋር ማውራት አለባቸው ለእንዲቆጥር ማለት ነው፣ መነሳቱን እንጂ ዝም ብሎ ሄዶ ካላሉ አንቆጥርም። እሺ፣ እሺ። እዚሁ መሞከር ካለባችሁ ስልኩን ዘግታችሁ እኛን ሞክር ብላችሁ መዝጋት እንትን ማለት አለባችሁ። 45 ሰከንድ ነው ያለው ስልኩ ከተነሳ እዚያ ማለት ነው። እሺ፣ የህንድ ኦፊሻል ወይም ህጋዊ ስም ማን ይባላል? ኢንዲያ። እሺ፣ የህንድ ኦፊሻል ህጋዊ ስም ማን ይባላል? ኢንዲያ። ባህራት ይባላል። የህንድ ህጋዊ ስሟ ባህራት ነው። እሺ፣ እሺ፣ አንድ ትሞክራላችሁ። በዓለም ላይ ብዙ ቡና የሚጠጣባት ሀገር ማን ናት? ኢትዮጵያ አይደለች መሰለኝ። ኢትዮጵያ ግማሹን ጠጣለች። ኢትዮጵያ ቢያንስ ከምታመርተው ኢትዮጵያ ብዙ ቡና የሚጠጣባት በዓለም ላይ ሜክሲኮ። ሜክሲኮ። እሺ፣ ሞክሩ። ብራዚል አይደለም። ሰዓት አለቀ። እሺ፣ ስዊድን። በዓለም ላይ ብዙ ቡና የሚጠጣባት ሀገር ስዊድን ነች። ስዊድን ነች። መጥፎ አይደለም፣ መጥፎ አይደለም። አሁን ሁለታችሁ የምትለዩበትን ምልክት አለ። ወደ ምልክቱ ወደ የሚቀጥለው ዞር የምታልፉበትና ምልክቱ ነው። ይህ የነጻነት ጨዋታ ነው። እርሶ የሚሞክሩት በናሁ ቴሌቪዥን ብቻ። ሁላችሁ መብታችሁ ትሞክራላችሁ። በየዙሩ ፍራንክ አለ። እንደገና ፍራንክ አለ። በተከታታይ 6 ጊዜ ያሸነፈ የፈለገበት አምሽቶ የፈለገበት መሄድ ይችላል። እንደዛም ሳይሆን ደግሞ ማደር ይችላል። ምክንያቱም ዘመናዊ መኪና ነው። መኪና ውስጥ ውሎ መኪናውን ቢሮ ማድረግ ይችላል። ምክንያቱም ዘመናዊ መኪና ነው። የ2020 ፊያት መኪና፣ ፊያት የ2020 ፊያት። በተከታታይ 6 ጊዜ ያሸነፈ 7ኛው ደግሞ ቤት ነው። ግራውንድ ፕላስ 1 ቤት ግራውንድ ፕላስ ዋን ቤት እንዲህ ተብሎ የሚታይ ቤት እንዲህ። እሺ፣ አሁን አራት ምስሎች ነው የምታዩት እናንተ። በዚህ ምስል ነው በርከት ያለ የመለሰ ገንዘብም ሊያገኝ ይችላል፣ በዛውም ሊያልፍ ይችላል። ጽናት ይኑረን። ቅድም ነግሬያችኋለሁ አይደል? ይህን ማን እንዳለበት ፓሪስ ሚላኖ አላልኳችሁ? ፓሪስ ሚላኖ ነው ያለበሰኝ። ውሰደው ባሉኝ አላልኳቸው። ገርጂ ሳሚ ህንፃ ላይ ነው ያለው። ፓሪስ ሳሚ ህንፃ ጎን አልፎዝ ህንፃ ላይ ነው ያለው። አውሮፓን እዛ ነው የምታገኙት። ሁሉም ነገር አላቸው፣ ሁሉም ነገር አላቸው። እሺ፣ አልፎዝ ፓሪስ ሚላኖ። እሺ፣ እንጀምር። እሺ፣ ቀጥዳይ። አሜሪካ ነው የምትኖረው። እሺ፣ የባህል ዘፈን ትዘፍናለች። አንዳንዴ ጫማችን ላይ ይመከታል። ናይክ። ፑማ። ፑማ፣ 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 ፑማ። የድሮ ዘፋኝ ነች። አሁንም ትዘፍናለች።
ሌላ ጂጂ ሌላ ትንሽ ብንጨምሩላቸው ኩኩ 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 እንዴ ዝም ትላላችሁ እንዴ ሌላ ሌላ እንዴ እንትን ነው ሞባይል በብዛት ቻርጅ ስናደርግ ምንድን ነው የባትሪ ምልክት? ፐርሰንት? ባትሪ ፉል? ምንድን ነው ችግር አልገባኝ። እንትን ነው የሚቻለው ምንድን ነው? አሁን እነ ጌታቸው እንግዲህ በምስል ያያሉ ያዩትን ነገር ስሙን ሳይጠቅሱ ለጓደኞቻቸው መንገር ነው። ይሄ ነው ጨዋታው። እሺ ተዘጋጅታችኋል? እና ግጭ ግሬሎ ምን ጀምር? እሺ የድሮ ባህላዊ ዘፋኝ ነች። አሜሪካ ነበረች። አሁን ማሪቱ ዘለቀ መጣለች። ማሪቱ ዘለቀ ማሪቱ ዘለቀ ክራርም ምናምን ትዘፍናለች። ክራርም ትሞክራለች። ማርታ ሻጋሪ ማሪቱ ዘለቀ አይደለም። በነገራችን ላይ ግን ማሪቱ ለገሰ ነው። ቀደምት ባንክ አቢሲኒያ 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 የትጓም መናሪያ አሁን ቅርብ ጊዜ ከመጡ ሚኪን የሚመስል የኛ ሚኪን የሚመስል የቅርብ ዘፋኝ ነው። ታቱ እዚህ ጋር አለው። እዚህ ጋር ታቱ አለው። ኦሮምኛ ኦሮምኛ ወንዲ ማክ እሺ እንቀጥል። የድሮ ዘፋኝ ነው ሞቷል። በወጣትነቱ ነው የሞተው። ኬኔዲ መንገሻ። ብራቮ ብራቮ። ኬኔዲ መንገሻ አቻው ናቸዋል። ኦኬ እሺ እንጨምርላቸዋለን። ሁለት ሁለት እሺ የሞተች ወጣት ድምጻይ ሚካ ባይሉ። ሚካ ባይሉ የ የ የ የ የ እሺ ክራር ተጫዋች ገሪ አርሚዴ አስናቀች ወርቁ አስናቀች ወርቁ አስናቀች አስናቀች ወርቁ። ብራቮ ብራቮ ብራቮ። ዘፋኝ ነች። በፊት ተፈልጣት ነው። አንተ ተስተካክሏል። በዛር በዛር ከ በዛር በዛር ኦ የባለ የጎንደር ዘፈን በደብ የሚዘፍን እኛ ሰፈር ክለብ አለ። ወንድም ቤተሰቦች ናቸው እኛ ሰፈር ውስጥ። ማዲንጎ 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 ይህ ነጻነት ጨዋታ ነው። እርሶ የሚሞክሩት በናሁ ቴሌቪዥን ብቻ። እንዳያችሁት መጀመሪያ እኩል ወጡ፣ ዝም አለን። እንደገና እኩል ወጡ፣ ዝም አለን። እንደገና እኩል ወጡ፣
ዝም አንልም። እንደገና ሊወዳደሩ ሌላ ቀጠሮ ይዘናል ማለት ነው። በሚቀጥለው ጊዜ ድጋሚ ይወዳደራሉ። አንዳቸው የግድ ማለፍ አለባቸው። እዚህ ጋር ምስል እያየ ልናድር ስለሆነ ፎቶም ሊያልቅ ይችላል። ይህ የናሁ ቴሌቪዥን የነፃነት ጨዋታ ነው። በናሁ ቴሌቪዥን ብቻ ሁላችሁም መታችሁ ትሞክራላችሁ። ውጪ ፀሐይ ቢሆን መኪናችሁ ውስጥ አየር አለ፣ ቀዝቃዛ አለ። ውጪ ሙቀት ቢሆን መኪናችሁ ቀዝቀዝ ይላል። ውጪ ቀዝቀዝ ቢል መኪናችሁ ሙቀት አለው። የ2020 መኪና ፊያት ነው የምትወስዱት። እንደገና በተከታታይ 6 ጊዜ ያሸነፈ ደግሞ በ7ኛው ቤት ይወስዳል። ግራውንድ ፕላስ ዋን ቤት፣ በጣም ብዙ ክፍሎች ያሉት፣ ካርታ ያለው፣ ከጎንና ከጎን ጎረቤት፣ እንደገና ከኋላ ሰርቪስ አለ፣ እንደገና ጓሮ አለ። እንደወጣችሁ ደግሞ ደጅ ነው፣ ከላይ ባዶ ነው። እናንተ እንዲህ ሰማይን በደንብ ነው የምታየው። ሰው ሲከትፍ አትሰሙ፣ ሰው ሲከትፍ አትሰሙ። ከላይ የነፃነት ጨዋታ ነው በናሁ ቴሌቪዥን ብቻ። በጣም ይገርማል፣ በጣም ይገርማል። ሁለታችንም ስልክ አናነሳም ከሁን በኋላ።